ሰላም ሰላም፣ ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች፣ እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ለቻናላችን አዲስ ከሆኑ የደወል ምልክቷን በመጫን ሳብስክራይብ እያደረጉ እንዲሁም ሳብስክራይብ ያደረጋችሁ ልጆች እናመሰግናለን። ቪዲዮ ለተለያዩ ልጆች እንዲዳረስ የኮመንት ሴክሽን ላይ በማስቀመጥላችሁ ሊንክ ሸር እያደረጋችሁ ይህን ቻናል እናሳድገው እላለሁ። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮአችንም የሚያተኩረው ጀነራል ፊዚክስ ፍሬሽማን ኮርስ ከምትወስዱት ኮርስ ላይ ይሆናል ማለት ነው። ቻፕተር ስሪን እናያለን። አሁን ቀጥታ ወደ ቪዲዮ ይዣችሁ እሄዳለሁ። እሺ፣ ቻፕተር ስሪ ፍሉድ መካኒክስ የሚለውን እናያለን ማለት ነው። አሁን ኢንትሮዳክሽኑን እናይና ኦብጀክቲቭ ላይ አሁን በዚህ ቻፕተር ውስጥ ምን ምን አይነት ኮንሰፕቶችን እንደምናይ አብረን እናያለን ማለት ነው። ስለዚህ አሁን ቀጥታ ወደ ኢንትሮዳክሽን ፓርቱ ይዣችሁ እሄዳለሁ። Fluid mechanics is the branch of physics concerned with the mechanics of fluids in motion. That means fluid dynamics. አሁን ፍሉድ መካኒክስም በሁለት ከፍለን እናጠናዋለን ማለት ነው። አንደኛው በእንቅስቃሴ ላይ ያለን ፈሳሽ የሚያጠና የመካኒክስ ክፍል ሲሆን፣ ሁለተኛው ደግሞ በአትረስት ላይ ያለን ፍሉድ የሚያጠና ሳይንስ ይሆናል ማለት ነው። ስለዚህ ፍሉድ መካኒክስ is the branch of physics ምንድነው? ፍሉድ መካኒክስ is one branch of physics which studies about or which concerns with the mechanics of fluids in motion. Fluids in motion ከሆነ ምን ይሆናል? fluid dynamics or at rest fluid mechanics and the force on them. አሁን ይህን አስታውሳለሁ። ፕሮፐርቲስ ኦፍ በልክ ማተር ከሚለው ቻፕተር 11 የድሮ መጽሐፍ የመጨረሻው ፓርት ላይ የተማራችሁት ማለት ነው። አሁን እሱንን ለማስታወስ መሞከር ነው በእግር መንገድ፣ ምክንያቱም ከሱ ቻፕተር ጋር የተያያዘ ኮንሰፕት ስለሆነ ማለት ነው። እና ደግሞ 9ኛ ክፍል ላይ ደግሞ አሁንም ቻፕተር 8 ላይ ነው 7 አካባቢ አሁንም የተወሰነው ግማሹን ፓርት ተምራችሁታል። ስለዚህ ሁለቱን አገናኝታችሁ ምን ለማየት መሞከር ነው። እሺ፣ the study area deals with this study area that means fluid mechanics area deals with many and diversified problems such as surface tension, fluid statics. አሁን ይሄ ፍሉድ መካኒክስ የሚያጠናቸው ኤሪያዎች ምንድናቸው? ወይም የሚዳሰሳቸው ኤሪያዎች አንደኛው ሰርፌስ ቴንሽን ማለት ፍሉድ ላይ ያለን ሰርፌስ ቴንሽን። ለምሳሌ ሶሊድ ኦብጀክት ላይ ፍሪክሽናል ፎርስ እንደምንፈልገው ሁሉ ፍሉዶች ላይም ምን እንፈልጋለን? ቬስከስ ፍሪክሽን የምንለውን እሱን የፍሉዶችን ቬስኮሲቲ እንዴት ነው የምንፈልግ የሚለውን እናያለን። ከዛ ደግሞ ፍሉድ ስታቲክስ አንድ ረፍታ ላይ ያለን ወይም አትረስት ላይ ያለን ፍሉድ ፕሮፐርቲውን እንዴት ማጥናት እንችላለን? ለምሳሌ ዳምፕ ሊሆን ይችላል፣ ግድብ ሊሆን ይችላል፣ ለምሳሌ ሀይቅ ላይ ያለን ውሃ ሊሆን ይችላል፣ ሌላም ማለት ፍሎ ኢን ኢንክሎዝድ በዲስ። ለምሳሌ እንደገና ደግሞ ፍሎ ኢን ኢንክሎዝድ በዲስ እናያለን። ያ ማለት ፍሉድ ኮንቲኒቲ እና በርኖሌስ ኢኩዌሽን ማለት ነው። ኦር ፍሎ ራውንድ ቦዲስ፣ ለምሳሌ ሶሊድ ቦዲ ኦር አዘርዋይስ። ለምሳሌ ይሄ ማለት ለምሳሌ በተለያዩ ሶሊዶች ላይ ፍሉድ ሲፈስ ወይም በእነሱ ፍሉድ ሲፈስ፣ ለምሳሌ በፓምፕ ውስጥ ሊሆን ይችላል፣ ሌላም የምታውቁት ማለት ፍሎ ስቴቢሊቲ። አሁን ፍሎውስ እንዴት ነው ስቴብል የሚሆነው የሚለውን እናያለን። ይሄ ኢንትሮዳክሽን ስለሆነ በደንብ ትኩረት ሰጡት። ምክንያቱም በኢንትሮዳክሽኑ መሰረት ነው ሌሎችን ኮንሰፕቶች የምታውቋቸው ማለት ነው። ከዛ ዛ አፕሊኬሽንስ ኦፍ ፍሉድ መካኒክስ አር ኢኖርሞስ። ለምሳሌ አፕሊኬሽኑን ደግሞ ወደ መጨረሻ አካባቢ እናያለን። ዛ አፕሊኬሽን ኦፍ ፍሉድ መካኒክስ ይሄ ለምሳሌ ብሬዚንግ ሲስተም ላይ፣ ብለድ ፍሎ ላይ፣ ለምሳሌ ለብሬዚንግ ሲስተም የስ ብለድ ፍሎ፣ ስዊሚንግ ለዋና፣ ለምሳሌ ፓምፕስ፣ ፋንስ፣ ተርባይንስ፣ ኤርፕሌንስ፣ ሽፕስ፣ ሪቨርስ፣ ዊንድ ማይልስ፣ የውሃ ወፍጮ የምንለው ፓይፕስ፣ ሚሳይልስ፣ አይሰርብ በርጅስ፣ ኢንጂንስ፣ ፊልተርስ፣ ጀትስ፣ ስፓይን ኪለርስ ቱ ኔም ኤፊው። አሁን ለምሳሌ እነዚህ የተወሰኑት ናቸው። እንግዲህ ዋት አር ዘ አፕሊኬሽን ኤሪያስ ኦፍ ፍሉድ መካኒክስ። በነገራችን ላይ እንግዲህ ወደ ኢንጂነሪንጉ ፓርት መግባት የምትፈልጉ ልጆች ካላችሁ አሁን ለተወሰኑ የኢንጂነሪንግ ዲፓርትመንቶች ለምሳሌ ለመካኒካል ኢንጂነሪንግ፣ ሃይድሮሊክ ኢንጂነሪንግ ይሄ ቻፕተር 2-3 ኮርስ ሆኖ ነው የሚመጣ ማለት ነው። በፍሉድ መካኒክስ ተብሎ አንድ ኮርስ ነው፣ የአንድ ሴሚስተር ኮርስ ነው የሚሆን ማለት ነው። ከዛ በኋላ ደግሞ ከሱ ቀጥሎ ደግሞ ምን ይመጣል? ቱርቦ ማሽነሪ፣ ሌላም እንደዚህ
ሃይድሮሊክ ኢንጂነሪንግ ዋተር ሳፕላይ ምናምን የምትገቡ ልጆች ካላችሁ ከነሱ ለነሱ ራሱ አንዳንድ ኮርስ እየሆነ ነው የሚመጣ ማለት ነው። ስለዚህ ምንድነው በጣም ጠቃሚ የሆነ ቻፕተር ስለሆነ በደንብ ልታዩት ይገባል ማለት ነው። ኢን ፊዚክስ ኤ ፍሉድ ኢዝ ኤ ሳብስታንስ ዛት ኮንቲኒዩሊ ኢን ፊዚክስ ፍሉድ ኢዝ ኤ ሳብስታንስ ዛት ኮንቲኒዩሊ ዲፎርምስ ፍሎውስ አንደር አን አፕላይድ ሽር ዋት። አሁን በፊዚክስ ስናይ ፍሉድ ማለት ምን ማለት ነው? ፍሉድ የሚለው ኮንሰፕት ኢን ፊዚክስ ነው፣ በፊዚክስ ነው፣ በሌላ ጽንሰ ሀሳብ አይደለም። ኢን ፊዚክስ ፍሉድ ኢዝ ኤ ሳብስታንስ ዛት ኮንቲኒዩሊ ዲፎርምስ ኦር ፍሎውስ አንደር አፕላይድ ሽር ስትረስ ኦር ኤክስተርናል ፎርስ። ፍሉድስ አር ኤ ፌዝ ኦፍ ማተር ኤንድ ኢንክሉድ ሊኩድስ ኤንድ ጋዝ። አሁን ፍሉድ የምንላቸው ምንድነው? ፍሉድስ አር ኤ ፌዝ ኦፍ ማተር ዛት ኢንክሉድስ ዋት ሊኩድስ ኤንድ ጋዝ። ዛት ይህ ነው ኮንሰፕት። ለርኒንግ ኦብጀክቲቭ አሁን በዚህ ቻፕተር ላይ የምናያቸው ዋና ዋና ለርኒንግ ኦብጀክቲቮቹ ምን ይመስላሉ የሚለውን ስናይ አት ዘ ኤንድ ኦፍ ዚስ ዩኒት ዩ ዊል ቢ ኤብል ቱ ይህንን ቻፕተር ከጨረስን በኋላ እናንተና እኔ ልናዳብራቸው የሚችሉ ኮንሰፕቶች አንደኛው ዲስቲንጉሽ ኢላስቲክ ኤንድ ፕላስቲክ ማቴሪያል ፕሮፐርቲስ። ይሄ ተምራችኋል። ታች ክላስ የተማራችሁት ኮንሰፕት ነው። ምንም የተለየ ነገር የለውም። 11ኛ ክፍል በዲቴል ተምራችኋል። ስለዚህ ዋት ኢዝ ዘ ዲፈረንስ ቢትዊን ኢላስቲክ ኤንድ ፕላስቲክ ማቴሪያል ፕሮፐርቲስ። አሁን የሆነን ማቴሪያል ወስደን ኢላስቲክ ፕሮፐርቲ ያለው ስንል ምን አይነት ካራክተሪስቲክሶችን ሲያሟላ ነው ፕላስቲክ ማቴሪያል ነው የምንለውስ ምን አይነት ባህሪያትን ሲያሟላ ነው የሚለውን እና ታውቃላችሁ ማለት ነው። መች ቻፕተሩን አጥንታችሁ ከጨረሳችሁ በኋላ ዲፋይን ዘ ስሪ ካይንድስ ኦፍ ስትረስ። አሁን ሶስት አይነት የስትረስ አይነቶች አሉ። ዲፋይን ዘ ስሪ ካይንድስ ኦፍ ስትረስስ ዋት አር ዘ ስትሬንስ ኤንድ ኢላስቲክ ሞጁል ዛት ሚንስ ተንሳይል ሽር ኤንድ ቮልሜትሪክ ስትረስስ። አሁን ተንሳይል ስትረስ፣ ሽር ስትረስ እና ቮልሜትሪክ ስትረስ ማለት ምን ማለት ነው ኮንሰፕቱ የሚለውን ምንድን ነው ይህንንም እናያለን። ይሄ ራሱ 11ኛ ክፍል አስታውሳለሁ በደንብ ተምራችኋል። ዘን አፕላይ ዘምቱ ሶልቭ ፕሮብለምስ። ከዛ ልክ ከነዚህ ከሶስቶች ስትረስ ላይ ያተኮሩ የተለያዩ ጥያቄዎች የምንላለን ሶልቭ እናደርጋለን ማለት ነው። እሱን አብረን እናያለን። እሺ ዲስቲንጉሽ ቢትዊን ዴንሲቲ ዌት ዴንሲቲ ስፔሲፊክ ግራቪቲ ኤንድ ጊቭን ዲስቲንጉሽ ቢትዊን ዋት ዴንሲቲ ዌት ዴንሲቲ ስፔሲፊክ ግራቪቲ ኤንድ ጊቭን አን ኦብጀክትስ ማስ ኤንድ ቮሊዩም። አሁን ለአንድ ማሱና ቮሊዩሙ ለተሰጠው ኦብጀክት ዴንሲቲውን ዌት ዴንሲቲውን እንደገና ደግሞ ስፔሲፊክ ግራቪቲውን ምን ካልኩሌት እናደርጋለን እናውቃለን ማለት ካልኩሌት ዘ ኦብጀክትስ ዴንሲቲ ዌት ዴንሲቲ ስፔሲፊክ ግራቪቲ። መጀመሪያ ዋት ኢዝ ዴንሲቲ፣ ዋት ኢዝ ዌት ዴንሲቲ፣ ዋት ኢዝ ስፔሲፊክ ግራቪቲ የሚለውን ዲፋይን እናደርጋለን። ከዛ መጨረሻ ላይ ምን እናደርጋለን? በማቴማቲካል ኦፕሬሽናቸው አማካኝነት ቫልዩዋቸውን ምን እናደርጋለን? ሶልቭ እናደርጋለን። ከዛ ካልኩሌት ዘ ፕሬዠር አክቲንግ ኦን ኤ ዴፕስ ኤች ቢሎ ዘ ሰርፌስ ኦፍ ኤ ሊኩዊድ ዴንሲቲ። አሁን ካልኩሌት ዘ ፕሬዠር አክቲንግ ኦን ኤ ዴፕስ ኤች ቢሎ ዘ ሰርፌስ ኦፍ ኤ ሊኩዊድ ኦፍ ዴንሲቲ። አሁን ኤች ያክል ሃይ ዴፕስ ጥልቀት ያለውን ፍሉድ ወስደን ለተሰጠው ዴንሲቲው የሚሰጠና ከዛ ምን እንፈልጋለን? ፕሬዠሩን እንፈልጋለን ማለት። ስለዚህ ፕሬዠር which is equal to density times gravity የሚለውን ኮንሰፕት ራሱ እዚሁ እናውቃለን። ከዛ ዲስቲንጉሽ ቢትዊን አብሶሌት ፕሬዠር እና ጌጅ ፕሬዠር ማለትስ ምን ማለት ነው? አሁንም ይህንንም በዚህ ቻፕተር የምናየው ይሆናል ማለት ዲስቲንጉሽ ዋት ቢትዊን አብሶሌት ፕሬዠር ኤንድ ጌጅ ፕሬዠር። ይሄ 9ኛ ክፍል ነው የተማራችሁት ይመስለኛል። ከዛ ስቴት ፓስካልስ ፕሪንሲፕል ኤንድ አፕላይ ዚስ ፕሪንሲፕል ቱ ቤዚክ ሃይድሮሊክ ሲስተምስ። ይሄ ካስታወሳችሁ ከድሮ የአሁኑ ላይ አላቅም የድሮ አሁን መጽሐፉ ሳይቀየር ከ7ኛ ክፍል የነበረ ኮንሰፕት ነው። ምን ስቴት ፓስካልስ ፕሪንሲፕል ኤንድ አፕላይ ዘ ፕሪንሲፕልስ ኦፍ ቤዚክ ሃይድሮሊክ ሲስተምስ። አሁን በፓስካልስ ፕሪንሲፕል አማካኝነት የሚሰሩ ሃይድሮሊክ ፕሪንሲፕል ሲስተሞችን አብረን እናያለን ማለት ነው። ከዛ ወደ መጨረሻ ምን እናደርጋለን? ስቴት አርኪሜድስ ፕሪንሲፕል እናያለን። ዩዝ ዚስ ፕሪንሲፕል ቱ ሶልቭ ፕሮብለምስ ሪሌትድ ቱ ቦያንሲንግ። አሁን ቦያንሲንግ ፕሪንሲፕልንም አሁን ቦያንሲንግ ፎርስንም በዚህ ቻፕተር እናያለን ማለት ነው። በመጨረሻ ኤክስፕሌን ዘ ኢኩዌሽን ኦፍ ኮንቲኒዩቲ በርኖሌስ ኢኩዌሽን ኤንድ አፕላይ ቱ ሶልቭ ፕሮብለምስ። አሁን መጨረሻ ቻፕተሩን ልንጨርስ አካባቢ ምን እናደርጋለን? ኤክስፕሌን ዘ ኢኩዌሽን ኦፍ ኮንቲኒዩቲ። ኢኩዌሽን ኦፍ ኮንቲኒዩቲ ማለት ምን ማለት ነው? ከዛ ለምን አይነት አፕሊኬሽኖች ነው ኢኩዌሽን ኦፍ ኮንቲኒዩቲ ምን አፕላይ የምናደርግ፣ እንዲሁም በርኖሌስ ኢኩዌሽንስ ኤንድ ኦልሶ አፕላይ ቱ ሶልቭ ፕሮብለምስ የሚለውን እናያለን ማለት ነው። ስለዚህ አሁን
3.1 ፕሮፐርቲስ ኦፍ በልክ ማተር የሚለውን አብረን ለማየት እንሞክራለን። ቀጥታ እንጀምራለን ማለት ነው። እሺ ፕሮፐርቲስ ኦፍ በልክ ማተር ኦልዞ ኤ ሶሊድ ሜይ ቢ ቶት ኦፍ ሃቪንግ ኤ ዴፊኒት ሼፕ ኤንድ ቮሊዩም። አሁን ሶሊድ የምንለው ነገር ወይም ጠጣር የሆኑ ነገሮች ምን አላቸው? የራሳቸው የሆነ ምን የታወቀ ሼፕ አላቸው። ከዛስ ምን አላቸው? ቮሊዩም ይዘትም አላቸው። ኢት ኢዝ ፖሲብል ቱ ቼንጅ ኢትስ ሼፕ ኤንድ ቮሊዩም ባይ አፕላይንግ ኤክስተርናል ፎርስ። ሶ አሁን ይሄ ማለት የሆነ ኦብጀክት የታወቀ ሼፕ እና ቮሊዩም አለው ካልን፣ ስለዚህ ይህንን ያለውን ሼፑን እና ቮሊዩምን ኤክስተርናል ፎርስ አፕላይ እያደረግን ምን እናደርጋለን? ሼፑን ልንቀይረውና ቮሊዩሙም ልንጨምርለት ልንቀንስለት እንችላለን ማለት ነው። ምን በማድረግ? ኤክስተርናል ፎርስ አፕላይ በማድረግ ማለት ነው። ኤ ሰፊሸንትሊ ላርጅ ፎርስ ዊል ፐርማናንትሊ ዲፎርም ኦር ብሬክ አን ኦብጀክት። አሁን ሰፊሸንትሊ ማለት በቂ የሆነ ወይም በጣም ትልቅ የሆነ ፎርስ ከሆነ ኦብጀክት ላይ አፕላይ ካደረግን ያን ኦብጀክት ምን ያደርገዋል? ፐርማናንትሊ ማለት በቋሚነት ማለት ነው። ፐርማናንትሊ ዲፎርም ሊያደርገው ይችላል። ወይም ደግሞ ጭራሽ ምን ልንለው እንችላለን? ኦብጀክቱ ልንሰብረው እንችላለን ማለት ነው። በት አዘርዋይዝ ዌን ኤክስተርናል ፎርስስ አር ሪሙቭድ፣ ነገር ግን ይላል ኤክስተርናል ፎርሱን ስናስወግደው አር ሪሙቭድ ማለት አፕላይ አድርገን የነበረውን ፎርስ ስናነሳው ማለት ነው። ዘ ኦብጀክት ተንድስ ቱ ሪተርን ቱ ኢትስ ኦሪጂናል ሼፕ ኤንድ ሳይዝ። ይሄ አንዳንዴ ደግሞ እንደዚህ አይነት አጋጣሚዎች አሉ። ለምሳሌ የሆነ ኦብጀክት ላይ ኤክስተርናል ፎርስ ካሳረፍንበት በኋላ ያንን ያሳረፍነውን ኤክስተርናል ፎርስ ስናነሳው ወይም ሪሙቭ ስናደርገው ዘ ኦብጀክት ተንድስ ቱ ሪተርን ቱ ኢትስ ኦሪጂናል ሼፕ ኤንድ ሳይዝ፣ ኦብጀክቱ ወደ ነበረበት ኦሪጂናል ሼፕ እና ሳይዙ ምን ይላል? ይመለሳል። ዚስ ኢዝ ኮልድ ኢላስቲክ ቢሄቪየር ኦፍ ዘ ማቴሪያል ብለን እንጠራለን ማለት ነው። አሁን ከዲፊኒሽን እንጀምራለን። እሺ ዲፊኒሽንስ። አሁን ዲፊኒሽን ሲባል ምን ማለት ነው? ኢላስቲክ ማቴሪያል ማለት ምን ማለት ነው? ኢላስቲክ ዲፎርሜሽን ማለት ምን ማለት ነው? ፕላስቲክ ዲፎርሜሽን ፕላስቲክ ማቴሪያልስ ማለትስ ምን ማለት ነው የሚለውን እያየን ነው። ምክንያቱም ከዲፊኒሽን ካልጀመርን ጽንሰ ሀሳቡን ለመረዳት ስለሚያስቸግረን ማለት ነው። ዲፊኒሽን ኢላስቲክ ማቴሪያልስ። አሁን ምን አይነት ማቴሪያሎች ናቸው ኢላስቲክ ይሄ ተለጣጭነት ባህሪ ያላቸው? ከለጠጥናቸው በኋላስ ወደ ነበሩበት ሼፕ እና ሳይዝ የሚቀየሩ ምን አይነት ማቴሪያሎች ናቸው ስንል ዲፊኒሽኑን ስናይ ኢላስቲክ ማቴሪያልስ አር ማቴሪያልስ። እሺ እስቲ ከለር ልቀይር። ኢላስቲክ ማቴሪያልስ አር ማቴሪያልስ ዛት ሪጌን ማለት ጎይንግ ባክ ቱ እንደማለት ነው። ሪጌን ማለት ጎይንግ ባክ ቱ ዜር ኦሪጂናል ሼፕ ኤንድ ሳይዝ ዌን ዘ ዲፎርሚንግ ፎርስ ኢዝ ሪሙቭድ። ዛት ሚንስ ኤክስተርናል ፎርሱ አፕላይ አድርገን ይህን ፎርስ መልሰን ሪሙቭ ስናደርገው ወደ ነበሩበት ኦሪጂናል ሼፕ እና ሳይዝ የሚቀየሩ ማቴሪያሎች በሙሉ ምን ይባላሉ? ኢላስቲክ ማቴሪያልስ ብለን መጥራት እንችላለን ነው። እሺ ኢላስቲክ ዲፎርሜሽን። አሁን ኢላስቲክ ማቴሪያል ማለትና ኢላስቲክ ዲፎርሜሽን የተለያየ ኮንሰፕት ነው። ኢላስቲክ ዲፎርሜሽን ኢዝ ኤ ሪቨርሲብል ዲፎርሜሽን። ኢላስቲክ ዲፎርሜሽን ሚንስ ኤ ሪቨርሲብል ዲፎርሜሽን ባይ ኤ ፎርስ አፕላይድ ዊዝን ዘ ኢላስቲክ ሊሚት። ኢላስቲክ ዲፎርሜሽን ማለት ማለት ነው ኢዝ ዘ ሪቨርሲብል ዲፎርሜሽን። አሁን የሆነ ሲስተም ዲፎርም ካደረገ በኋላ መልሶ ወደ ነበረበት ሼፑና ሳይዙ የመቀየር ባህሪው ማለት ነው። መቼ ነው ይሄ ግን የሚሆነው? ዊዝን ዘ ኢላስቲክ ሊሚት። ከኢላስቲክ ሊሚቱ ካለፈ ግን አይሆንም። ቢዮንድ ዘ ኢላስቲክ ሊሚት ኤ ፎርስ አፕላይድ ኦን አን ኦብጀክት ኮዝስ ፐርማናንት ኦር። እሺ አያችሁት? ቢዮንድ ዘ ኢላስቲክ ሊሚት። አሁን እዚህ ጋር በደንብ አስተውሉ። ትሩ እንትን መልቲፕል ቾይስ ጥያቄ ላይ ምናምን ሲመጣ ስለሚያስቸግራችሁ ማለት ነው። ቢዮንድ ዘ ኢላስቲክ ሊሚት ኤ ፎርስ አፕላይድ ኦን አን ኦብጀክት ኮዝስ ፐርማናንት ኤንድ ኢሪቨርሲብል ወይም ደግሞ ቋሚ ያልሆነ ኢሪቨርሲብል ተለዋጭ የሆነ ዲፎርሜሽን ምን ይላል? ያሳያል። ዚስ ካራክተሪስቲክስ ኦፍ ኤ ማቴሪያል ኢዝ ኮልድ ምን ይባላል? ፕላስቲክ ዲፎርሜሽን። አያችሁት? ኢሪቨርሲብል ዲፎርሜሽን ባይ ኤ ፎርስ አፕላይድ ዊዝን ዋት ዘ ኢላስቲክ ሊሚት። እስከ ኢላስቲክ ሊሚቱ ድረስ ግን የሆነ ማቴሪያል ሪቨርሲብል ዲፎርሜሽን የሚያሳይ ከሆነ ያ ማቴሪያል ምን አይነት ባህሪ ያለው? ኢላስቲክ ዲፎርሜሽን እያደረገ ነው ብለን እናወራለን። ቢዮንድ ዘ ኢላስቲክ ሊሚት፣ ከኢላስቲክ ሊሚቱ በላይ ከሆነ ግን ቢዮንድ ዘ ኢላስቲክ ሊሚት ኤ ፎርስ አፕላይድ ኦን አን ኦብጀክት ኮዝስ ዋት ፐርማናንት ቋሚ የሆነ ወይም ደግሞ ኢሪቨርሲብል ዲፎርሜሽን ኮል ፕላስቲክ ዲፎርሜሽን። አሁን ዋት ዘ ዲፈረንስ ቢትዊን ኢላስቲክ ዲፎርሜሽን ኤንድ ፕላስቲክ ዲፎርሜሽን ተብላችሁ ብትጠየቁ እንዲያርጋችሁ ምን ማድረግ ነው? ዲፋይን ማድረግ ነው። አሁንም እንደገና ደግሞ ዋት ኢዝ ዘ ዲፈረንስ ቢትዊን ዋት ኢዝ ዘ ሜን ዲፈረንስ ቢትዊን ኢላስቲክ ማቴሪያልስ ኤንድ ፕላስቲክ ማቴሪያልስ ከተባላችሁ ደግሞ
አሁንም ልክ እዚህ ጋር እንደማወራው አድርጋችሁ ዲፋይን ማድረግ ማለት ነው። ቀላል ነው። ፕላስቲክ ማቴሪያልስ ዱ ኖት ሪጌን ዜር ኦሪጂናል ሼፕን ሳይዝ ዌን ዲፎርሚንግ ፎርስ ኢዝ ሪሙቭድ። አሁን ቅድም ምን ብለን ነበር? ኢላስቲክ ማቴሪያልስ አር ማቴሪያልስ ዘይ ሪጌን ዜር ኦሪጂናል ሼፕን ሳይዝ ዌን ዘ ዲፎርሚንግ ፎርስ ኢዝ ሪሙቭድ ብለን ነበር። በት ፕላስቲክ ማቴሪያልስ ዱ ኖት ሪጌን ሚንስ ዱ ኖት ጎይንግ ባክ ቱ ዜር ኦሪጂናል ሼፕን ሳይዝ አፍተር ዘ ዲፎርሚንግ ፎርስ ኢዝ ሪሙቭድ ማለት ይቻላል። ስለዚህ ዘ ኢላስቲክ ፕሮፐርቲስ ኦፍ ኤ ሶሊድ ማቴሪያል አር ዲስክራይብድ ኢን ተርምስ ኦፍ ዋት ስትረስ ኤንድ ስትሬን። የስ አሁን የኢላስቲክ ፕሮፐርቲ ነው ያልኩት፣ ፕላስቲክ ፕሮፐርቲ አላለም። እዚህ ጋር ምንድን ነው ያለን? ዘ ኢላስቲክ ፕሮፐርቲ ኦፍ ሶሊድ ማቴሪያልስ አር ዲስክራይብድ ኢን ተርምስ ኦፍ ዋት ስትረስ ኤንድ ስትሬን። ስለዚህ ከኢላስቲክ ሊሚት በኋላ እነዚህ ሁለት ኮንሰፕቶች አይሰሩም ማለት ነው። ምንና ስትረስ እና ስትሬን። ዘ ኢላስቲክ ፕሮፐርቲስ ኦፍ ሶሊድ ማቴሪያልስ አር ዲስክራይብድ ኢን ተርምስ ኦፍ ስትረስ ኤንድ ስትሬን። በጣም ጥሩ። እሺ what is the difference between the two concepts? That means stress and strain. Stress is the force per unit area that is causing some deformation on an object. አሁን ምን ማለት ነው? ስትረስ ማለት የሆነ ኦብጀክት ላይ ፎርስ አሳረፋችሁበት ከዛ stress is the force per unit area that is causing some deformation on an object. አሁን የሆነ ኦብጀክት ላይ የሆነ ሰም ኤሪያ ካለው ኦብጀክት ላይ ፎርስ አፕላይ ስናደርግበት ይሄ ኦብጀክት የሆነ የሳይዝ እና የሸፕ ለውጥ የሚያመጣ ከሆነ ምን እየተገበረበት ነው ማለት ነው? ስትረስ እየተገበረንበት ነው ማለት ነው። ኢታዝ ኤስአይ ዩኒት ኢትስ ኤስአይ ዩኒት ኢዝ ዋት ምን ይለዋል? ኒውተን ሜትር ስኩዌር ኮልድ ፓስካል which is the same as the unit of pressure። አሁን ምን ማለት ነው? ስትረስ which is equal to force over area። ይሄ ምንድነው? ኤስአይ ዩኒቱን ለማምጣት ግልጽ ነው። ስትረስ ማለት ሞስት ኦፍ ዘ ታይም እንደዚህ ነው የምንወክለው። ከዛ ስትረስ which is equal to force over area። what is the SI unit of force and what is the SI unit of area ማለት what is the unit of force? ኒውተን። yes ኒውተን አይደል? and what is the unit of area? ሜትር ስኩዌር። as we know ኒውተን per meter square is equivalent with what? ፓስካል። ስለዚህ the SI unit of pressure is the SI unit of stress is which is similar to pressure which is ፓስካል ብለን ማውራት እንችላለን። ስለዚህ 1 ኒውተን ሜትር ስኩዌር ማለት 1 ኒውተን ሜትር ስኩዌር ብሎ ማውራትና ሜትር ስኩዌር ብሎ ማውራትና እሺ 1 ፓስካል ብሎ መናገር ምንድናቸው ማለት ነው? ተመሳሳይ አገላለጽ ነው ማለት ነው። ስለዚህ 1 ኒውተን ሜትር ስኩዌር is always equal to 1 ፓስካል። ስለዚህ እናንተ በተለያየ ነን ኤስአይ ዩኒት ሲሰጣችሁ ግዴታ ወደ ምን መቀየር አለባችሁ? ወደ ኒውተን ሜትር ስኩዌር መቀየር አለባችሁ ማለት ነው። ለምሳሌ የሆነ ፕሮብለም ላይ በኒውተን ፐር ሜትር ሚሊሜትር ስኩዌር ሴንቲሜትር ስኩዌር ሲሰጣችሁ ይችላል። ግዴታ ወደ ምን መቀየር አለባችሁ? ወደ ኤስአይ ዩኒቱ ኒውተን ሜትር ስኩዌር መቀየር አለባችሁ ማለት ነው። እሺ ስትሬን ማለት ምን ማለት ነው ስንል what is strain? Strain measures the amount of deformation by the applied stress and defined as the change in configuration of a body እሺ divided by its initial configuration. Stress is unitless quantity. ስትረስ የምንለው ነገር ምን ይለው? a dimensionless quantity or a unitless quantity ነው። why? ለምን? አሁን በቃ እንደዚህ አይነት ለየት ያለ ነገር ስታገኙ እንዴት ሆነ ለምን ሆነ ብላችሁ መጠየቅ ነው ማለት ነው። ከዛ በኋላ መልሱን ታገኛላችሁ። እሺ ለደገመው ስትረስ ሜጀርስ ዘ አማውንት ኦፍ ዲፎርሜሽን ባይ ዘ አፕላይድ ስትረስ። አሁን ምንድነው ስትረስ ሜጀር የሚያደርገው የሚለካው ምንድነው? የሆነ ፎርስ ከሆነ ኦብጀክት ላይ ምን ሰም ኤሪያ ካለው ኦብጀክት ላይ አፕላይ ተደረገ ማለት የሆነ ፎርስ ልንለው እንችላለን። ከዛ በፎርሱ አማካኝነት ምን ተፈጥሯል? ስትረስ አፕላይ ተደርጓል ማለት ነው። ስለዚህ ስትረስ አፕላይ ተደረገ ማለት ደግሞ ኦብጀክቱ ምን አለው? ሰም አማውንት ኦፍ ዲፎርሜሽን አለው ማለት ነው። ስለዚህ ይህን ለመለካት as the change in the configuration of a body divided by its initial configuration stress ምን ይሆናል ማለት ነው? strain. That means strain which is equal to change in configuration over initial configuration. Stress which is equal to configuration change in configuration divided by initial configuration። ያ ማለት ምን ማለት ነው? ስትረስ most of the time ስሞል ኢ በምትመስል ውክል ነው የምንወክለው። እሺ ቼንጅን ኤክስ ኦቨር ልትሉት ትችላላችሁ፣ ወይም ደግሞ ኦሪጂናል ሌንግዙን ኤል ወይም ኤል ኖት ልትሉት ትችላላችሁ። በአብዛኛው ሶሪ ኤክስ ማለት ነው ኤክስ ኦር ኤክስ ኖት፣ ወይም ደግሞ አንዳንዴ ደግሞ እንደዚህም በሌንግዝ በኤልም ሊወከል ይችላል። ስትሬን which is equal to ቼንጅን ኤል ኦቨር
ኢኒሻል ኮንፊግሬሽኑን ኤል ኖት ታደርጋላችሁ ማለት ነው። እንደዚህ አድርጋችሁ ማግኘት ይቻላል ማለት ነው። እሺ ዜር አር ስሪ ካይንድስ ኦፍ ስትሬን፣ ሶስት አይነት የስትሬን አይነቶች አሉ ብለናል። ዜር አር ስሪ ካይንድስ ኦፍ ስትሬንስ ዋት አር ዘስ የሚለውን ስናይ ዘ ፈርስት ዋን ኢዝ ተንሳይል ስትሬን፣ ዘ ሰከንድ ዋን ሽር ስትረስ ኤንድ ስትሬን ሊኖረው ያለን። ከዛ ቀጥለን ምን እናያለን? ቮልሜትሪክ ስትሬን ስትረስ ኤንድ ስትሬን እናያለን ማለት ነው። ከዛ ኢላስቲሲቲ ሞጁል የሚል አለ። እሱንም በዚህ እያየን እንሄዳለን ማለት ነው። እሺ በጣም ጥሩ። ከመጀመሪያው ስንጀምር ተንሳይል ስትረስ ስትሬን ማለት ነው። ዋት ዳዝ ኢት ሚን ተንሳይል ስትሬን? መጀመሪያ ግን የምናየው ምንድነው? ተንሳይል ስትረስ ነው። ቀጥለን ነው ስትሬን የምናየው። እዚህ ጋር ሲቀመጥ ትንሽ ያው ርዕሱን ሲያስቀምጡ ቶፒኩን ሲያስቀምጡ ተንሳይል ስትረስ ስትሬን ብለው ቢያስቀምጡ ጥሩ ነበር። እዚህ ጋር ስትረስ የሚል ጨምሩበት። ስትረስ መጀመሪያ ስትረሱን ካየን በኋላ ነው ወደ ስትሬኑ የምንሄድ ማለት ነው። ስትረስ አሁን ሶስቶቹ የሚለያዩበት ሜን ዲፈረንሱ ምንድን ነው የሚለውን ለማየት እንሞክራለን። እሺ when the ends of a bar or rod or wire of uniform cross sectional area A are pulled with equal and opposite force of magnitude F perpendicular። ለምሳሌ እዚህ ዲያግራም ላይ እዩ። እንግዲህ ምንድን ነው አሁን ኤባር ኢንቴንሽን አለ። ይህን ባር በደንብ ይዩት። ኤባር ኢንቴንሽን አለ። ከዛ ኢኳል ማግኒቱድ ያላቸው ፎርሶች ምን በሁለቱም ሳይድ ምን እያደረጉ ነው? አፕላይ ተደረጉ። ይኸው ለምሳሌ ይሄ ዛት ሚንስ ይህንን ኦብጀክት ምንድን ነው ይሄኛው ፎርስ ወደዚህ ምን ይለዋል? ፑል እያደረገው ነው፣ እየጎተተው ነው ማለት ነው፣ እየሳበው ማለት ነው። ይሄኛውም ወደዚህ ምን እያደረገው ነው? እየሳበው ነው። ስለዚህ የሆነ ኦብጀክቱ እንደዚህ ሲሳብ ምን አለው? የሆነ ሰም ኮንፊግሬሽን ያመጣል ማለት ነው። የሆነ ምን ኢንሻል ሌንግዝ ከነበረው ለምሳሌ ኢንሻል ሌንግዙን ይዩት። እዚህ ጋር አሁን ኮንፊግሬሽኑን በደንብ አስቀምጦታል። ከዛ ክሮስ ሴክሽናል ኤሪያ አለ እዚህ ጋር ክሮስ ሴክሽናል ኤሪያ አለው፣ ግልጽ ነው ይሄ ኦብጀክቱ ማለት ሲቀመጥ። ከዛ ምን አለው? ኤል ኖት። መጀመሪያ ምንም ፎርስ አናሳልፍበት ኤል ኖት ያክል ሌንግዝ ነበረው። ለምሳሌ 10 ሜትር ቢኖረው ማለት ነው። ከዛ ፎርስ አፕላይ ካደረግንበት በኋላ ፎርስ እንጨምርበት ምን አደረገ? ስትረችድ አደረገ። አያችሁት? ስትረችድ አደረገ። ይኸው ፎርስ አፕላይ አድርገንበት ማለት ስትረችድ አደረገ። ስለዚህ ምንድነው ኤል which is equal to ኤል ኖት ፕላስ ቼንጅን ኤል። ያ ማለት ምን ማለት ነው? ተንሳይል ስትሬንግዝ ስትሬን አለው ማለት ነው። እዚህ ጋር ተንሳይል ስትሬን አለው። አያችሁት? ከዛ መጀመሪያ ላይ ምን ነበረው? ፎርስ አፕላይ ካደረግንበት ግዴታ የሆነ ኦብጀክት ላይ ፎርስ አፕላይ ካደረግንበት ተንሳይል ስትረስ ምን አለው? ፎርስ ፐርፐንዲኩላር ፎርስ ኦቨር ኤሪያ። አሁን ፎርሱን ለኤሪያው ምን ሆኖ ነው? እዚህ ጋር አሁን ለምሳሌ ኤሪያ ኮንፊግሬሽኗን እቺን እንደዚህ አድርጋችሁ ዝም ብላችሁ ሳምፕል ውሰዷትና እቺን ከዛ ፎርሱ እንዴት ነው አፕላይ የተደረገ? እንደዚህ አይደል? አያችሁት? ፎርሱ ከኦብጀክቱ እንዴት ነው የተደረገ? እንደዚህ አፕላይ የተደረገ እንደዚህ። ከዛ ኤሪያ ኮንፊግሬሽኗን ስትዋጧት እንደዚህ በራዲየስ ውሰዱት። ለምሳሌ የሰርክል ውሰዱና ራዲየሱን ስትወስዱት እንደዚህ ይሆናል አይደል? ስለዚህ ኤሪያውና ኤሪያ ኦፍ ዘ ኦብጀክትን ዘ ፎርስ አፕላይድ ኦን ኢት ኢዝ ፐርፐንዲኩላር ቱ ኢች አዘር። አያችሁት? ፎርስ ፐርፐንዲኩላር። ይሄው ፎርስ ፐርፐንዲኩላር። ይሄን ስታዩ ፎርስ ፐርፐንዲኩላር ነው። ለምን? ለተንሳይል ስትረስ ከሆነ ማለት ነው። ከዛ ኦቨር ኤሪያ ተንሳይል ስትሬኑ ደግሞ ምን ሆነ? ቼንጅን ኤል ኦቨር ኤል ኖት። አሁን በቀላሉ ይህንን አንደርስታንድ ለማድረግ የሆነ ስቲል ለምሳሌ ስቲል የሆነ ብረት እንውሰድና በብዛት ይሄ ምንድን ነው አንጥረኛ የምንላቸው አሏል። ግን የስቲል ኢንዱስትሪ ብንበልና ከዛ ስቲሉን በእሳት አጋልና የሆነ ፎርስ አፕላይ ስናደርግበት ስቲሉ የሆነ ሰም ኮንፊግሬሽን ያመጣል። የሆነ እርዝመት ያክል ቼንጅን ኤል ያክል ለውጥ ያመጣል እንደማለት ነው። ስለዚህ ይህ በኮንፊግሬሽኑ አማካኝነት የተፈጠረው ምንድነው? ተንሳይል ስትሬን ነው ማለት ነው። እሺ በፎርሱ አማካኝነት የተፈጠረው ደግሞ ምን ይሆናል? ተንሳይል ስትረስ። ከዛ መጨረሻ ላይ ምን አለው? እዩት። አሁን እዚህ ጋር እዚች አነስታ እስከዚች የነበረቻት እዩት። ምን ነበር እስከዚህ ድረስ? ኤል ኖት ብቻ ነበር። ከዛ ይህንን ያክል ፎርስ አፕላይ ካደረግንበት ያክል በኋላ ይህንን ያክል ርዝመት አመጣ ማለት ነው። ስለዚህ እሺ ዘ ቶታል ሌንግዝ ኦፍ ዘ ኦብጀክት አፍተር ፎርስ ኢዝ አፕላይድ። ፎርስ አፕላይ ካደረግንበት በኋላ የቶታል ሌንግዙ ምን ይሆናል? ኤል ኖት ፕላስ ቼንጅን ኤል ይሆናል ማለት ይቺ ማለት ነው። ቶታል ሌንግዙን ለምሳሌ አንዳንዴ በተጠየቁ ማለት ነው፣ ግን ብዙም አይጠየቅም። ካልኩሌት ፎርሙላውን ካልኩሌት እንድናደርግ ብቻ ነው የሚጠበቅብን ማለት ነው። እሺ ወደ ነበርንበት ስመለስ ዘ ባር ዊል አንደርጎ እሺ ይቅርታ እንደገና ልጀምር። when the ends of the bar rod or wire of uniform cross sectional area A
የስ አይተናል። ዩኒፎርም ምን ሮዱ ወይም ዋይሯ ምን አላት? ክሮስ ሴክሽናል ኤሪያ ኤ አላት። ከዛ ኤንድ ፑልድ ዊዝ ፑልድ ማለት መሳብ ዊዝ ኢኳል ኤንድ ኦፖዚት ፎርስ ኦፍ ማግኒቲዩድ ማለት ማግኒቲዩዱ ኤፍ ፐርፐንዲኩላር የሆነ በሁለቱም አሁን ምንድናቸው ፎርሱ ኢኳል ኢን ማግኒቲዩድ በት ኦፖዚት ኢን ዳይሬክሽን ናቸው። እንግዲህ እዚህ ጋር እንደምታዩት ኢኳል ኢን ማግኒቲዩድ በት ኦፖዚት ኢን ዳይሬክሽን ናቸው። ምን የሚያደርጉት ባሩን ወይም ዋየሩን ወይም ሮዱን ምን የሚስቡት ፎርሶች ማለት ነው። ከዛ ዘባር ዊል አንደርጎ ስትረች ባሩ ምን ያደርጋል? በፎርሱ አማካኝነት ምን ያደርጋል? ስትረች ያደርጋል። ግን ፎርሱ ምን አይነት ፎርስ ከሆነ ነው? ተንሳይል ወይም ቴንሽናል ፎርስ ከሆነ ማለት ተንሳይል ዘ ተንሳይል ዲፋይንድ አስ ዘ ሬሽዮ ኦፍ ዘ ፎርስ ማግኒቲዩድ ኤፍ ፐርፔንዲኩላር ቱ ዘ ክሮስ ሴክሽናል ኤሪያ። ግን አንዳንዴ ደግሞ ምንድነው አሁን ፎርሶችን በተቃራኒ ብናስቀምጣቸው ለምሳሌ ለሆነ ሲስተም እንትኑን ኤሪያው ይሄ ምንድነው እርዝመቱ ሌንግዙ መቀነስ ብንፈልግ ማለት ነው መቀነስ ብንፈልግ የዚህን ፎርስ ተቃራኒ ምን ማድረግ አፕላይ ብናደርግ የዚህኛውንም ፎርስ ተቃራኒ አፕላይ ብናደርግ ኮምፕረስ ያደርጋል። ስለዚህ ኤል ኖቱ ምን ይሆናል ማለት ነው? ኤል ኖቱ እየቀነሰ አይሄድም? እየቀነሰ ይሄዳል ማለት ኤል ኖቱ ወደ ውስጥ ኮምፕረስ እያደረገ ይሄዳል ማለት ነው። በጣም ጥሩ። ይህንንም በዛው አንደርስታንድ አድርጉ። እሺ ዘ ባር ዊል አንደርጎ ስትሬች ባይ ዘ ተንሳይል ስትረስ ዲፋይንድ አስ ዘ ሬሽዮ ኦፍ ፎርስ ማግኒቲዩድ ኤፍ ፐርፔንዲኩላር ቱ ዘ ክሮስ ሴክሽናል ኤሪያ ኤ ዘ ተንሳይል ስትረስ which is equal to force perpendicular over what ኤሪያ። አሁን እቺን ፎርሙላ እንዳትረሱ። ስለዚህ ተንሳይል ስትረስ ማለት ምን ማለት ነው? ፐርፔንዲኩላር ፎርስ ኦቨር ኤሪያ። እሺ ዘ ፍራክሽናል ቼንጅ ኢን ሌንግዝ ኦፍ አን ኦብጀክት አንደር ኤ ተንሳይል ስትረስ ኢዝ ኮልድ ተንሳይል ስትሬን። የስ አሁን ምን ይላል እዚህ ጋር? ዘ ፍራክሽናል ቼንጅ ኢን ሌንግዝ ነው። አሁን ፍራክሽናል ቼንጁ ሲባል በምን በሌንግዙ ላይ ያለ ፍራክሽናል ቼንጅ የኦብጀክቱ ፍራክሽናል ቼንጅ ሌንግዙ ላይ ያመጣው ለውጥ ምን ይባላል? አንደር ዋት በምኑ አማካኝነት በተንሳይል ፎርስ ኢዝ ኮልድ ተንሳይል ስትሬን ይባላል ማለት ነው። ተንሳይል ስትሬን ሚንስ ዋት ተንሳይል ስትሬን which is equal to change in L over L ኖት change in L over L ኖት ተንሳይል ስትሬን ማለት change in L over L ኖት ነው። ተንሳይል ስትረስ ማለት ግን ምን ማለት ነው? ተንሳይል ስትረስ አሁን እንደዚህ አድርጋችሁ ወክሉትና ተንሳይል ስትረስ ከተባለ ግን ምን ማለት ነው? ፐርፐንዲኩላር ፎርስ ዲቫይድድ ባይ አሁን ፐርፐንዲኩላር ፎርሱን ሞስት ኦፍ ዘ ታይም እንዲያርጋችሁ ጻፉ ዲቫይድድ ባይ ዘ ክሮስ ሴክሽናል ኤሪያ ኦፍ ዘ ኦብጀክት ማለት ነው። አሁን ይሄ እንዲያርጋችሁ ዲፋይን ማድረግ ከዛ ሁለተኛ እሺ ነምበር 2 ሺር ስትረስ ኤንድ ስትሬን ወደሚለው ስንመጣ ሺር ስትረስ ኤንድ ስትሬን ይህንን አፕላይ ለማድረግ እዚህ ጋር ይህን ፊገር ማየት ነው። ሺር ስትረስ ኤንድ ስትሬን ይህን ፊገር አሁን ሙሉ የምናነሳው ኮንሰፕት የሚያልቀው እዚህ ፊገር ተነስተን ነው። ከዚህ ፊገር ተነስተን ይህን ኮንፊግሬሽን እናስቀምጣለን ማለት ነው። እሺ በጣም ጥሩ። እሺ አናዘር ታይፕ ኦፍ ዲፎርሜሽን ኦከርስ ዌን አን ኦብጀክት ኢዝ ሳብጀክትድ ቱ ኤ ፎርስ ፓራላል ቱ ዋን ኦፍ ኢትስ ፌስስ ዋይል ዘ ኦፖዚት ፌስ ኢዝ ሄልድ ፊክስድ ባይ አናዘር ፎርስ። አያችሁት? ይህ ደግሞ ምንድነው? አናዘር ታይፕ ኦፍ ዲፎርሜሽን ኦከርስ። ይሄ አይነት ዲፎርሜሽን የሚከሰተው መቼ ነው? አን ኦብጀክት ኢዝ ሳብጀክት ቱ ኤ ፎርስ ፓራላል ቱ ዋን ኦፍ ኢትስ ፌስስ የሆነ ፎርስ ይላል ለአንደኛው ፌስ ምን ሆኖ አፕላይ ከተደረገ ፓራላል ሆኖ ዋይል ዘ ኦፖዚት ፌስ ኢዝ ሄልድ ፊክስድ ባይ አናዘር ፎርስ ሌላኛው ፌስ ደግሞ በሌላ ፎርስ ምን ሆኖ ምን ሲሆን ነው እንትን ሲደረግበት ማለት። ለምሳሌ አሁን እዚህ ጋር በደንብ ማየት ይቻላል። የሆነ ፎርስ እዚህ ጋር እዚህኛው ፌስ ላይ አፕላይ ተደርጓል። ይሄን ፎርስ አያችሁት? እዚህ ጋር ያለው ፎርስ ማለት ይሄ ከዛ በዚህ ፎርስ ተቃራኒ ደግሞ እዚህ ጋር ሌላ ፎርስ ምን አድርጓል? ይህንን ኦብጀክት እንዳይንቀሳቀስ ምን እያደረገ ነው? ሞሽን ይሄኛው ኦብጀክት ወደዚህ ሲገፋ በዚህ ፓራላል ደግሞ ሌላ ፎርስ እዚህ ጋር ምን ተደርጓል? አፕላይ ተደርጓል እዚህ ጋር። አሁንም ደግሞ ለዚህኛው ይሄኛው ለምሳሌ እኛ ታርጌታችን በዚህኛው ፌስ ከሆነ ፎርስ አፕላይ የምናደርገው ልክ በዚህኛው ፌስ ተቃራኒ አሁን ፎርሱን አፕላይ ባደረግነው ተቃራኒ እዚህ ጋር ደግሞ ሌላ አናዘር ፎርስ ምን ብሏል? አፕላይ ተደርጓል ማለት ነው። ስለዚህ ብሎክ ሳብጀክት ቱ ሺር ስትረስ ፍሮም ቱ ዳይሬክሽንስ። አሁን በቀላሉ እዚህ ጋር ግን በደንብ ያሳየናል። ይሄው እዚህ ጋር ቢፎር ሽሪንግ ሽር ፎርስ አፕላይ ከማድረጋችን በፊት ኦብጀክቱ ይህን ይመስል ነበር። ከዛ ምን አደረግን? በአንደኛው ፌስ ላይ ሽር ፎርስ አፕላይ ያደረግንበት ዘ ሽር ፎርስ ኢዝ አፕላይድ ኦን ዘ ፌስ ኦፍ ዘ ጊቭን ኦብጀክት which is parallel to its face። አሁን ለፌሱ ፓራላል ሆኖ ፎርሱ ምን አደረገ? አፕላይ ሲደረግ ልክ እንደዚህ ሰም ኮንፊግሬሽን ምናምን አደረገ
ፈጠረበት ማለት ነው ኦብጀክቱ ላይ። ከዛ በኋላ በእሱ ተቃራኒ ደግሞ ፎርስ ምን አደረግን? አፕላይ አደረግን ማለት ነው። ምን ለማድረግ? የሽሪንግ ፎርሱን ለመቃወም። ግን ሁለቱ ፎርሶች ግን ስታያቸው ምንድን ናቸው? እዚህ ጋር ፓራላል ናቸው። ይኸው በዚህ ላይን እና በዚህ ላይን ላይ መካከል ስትለኩ ምንድን ናቸው? ኢኳል ነው እንትናቸው እርቀታቸው ማለት። በዚህ ጋር እንደዚህ ስትለኩት ምንድን ነው? እኩል ነው። ስለዚህ ሁለቱ ፎርሶች ግን ምን የሚደረጉት? አፕላይ የሚደረጉት ፓራላሊ ነው ማለት ነው። እሺ እንመለስና ዘ ስትረስ ኢን ዚስ ኬዝ ኢዝ ኮልድ ሺር ስትረስ። በዚህ አማካኝነት የሚፈጠር ስትረስ ምን ይባላል? ሺር ስትረስ ይባላል ማለት ነው። ሺር ስትረስ ወደ ሺር ስትሬኑ አልገባውም። ኢፍ ዘ ኦብጀክት ኢዝ ኦሪጂናሊ ሬክታንጉላር ብሎክ። አሁን ኦብጀክቱ መጀመሪያ ሺር ስትረስ አፕላይ ሳናደርግበት የተሰጠን ኦብጀክት ሬክታንጉላር ብሎክ ከሆነ ከሺር ስትረስ አፕላይ ካደረግንበት በኋላ የሺር ስትረስ ሪዛልትስ ኢን ሼፕ ሁዝ ክሮስ ሴክሽን ኢዝ ምን ይሆናል? ፓራሎግራም። አያችሁት? አሁን የሆነ ኦብጀክት ይላል መጀመሪያ ሬክታንጉላር ብሎክ የሆነ ሬክታንጉላር ብሎክ ተሰጠ። ለምሳሌ እንበለና የተለያየ ሼፕ አውጡ ተብለን የሆነ ሬክታንጉላር ብሎክ ተሰጠ። ከዛ አፍተር ይሄ መቼ ነው? ቢፎር ሺር ስትረስ ኢዝ አፕላይድ ኦን ዛት ኦብጀክት ማለት ነው። በት when a shear stress is applied on the object's shape is changed into a rectangular block to what? A cross section of what? ፓራሎግራም። መጀመሪያ ሲሰጠን ሬክታንጉላር ብሎክ ነበረ። ከዛ በኋላ ሺር ስትረስ አፕላይ ካደረግንበት በኋላ ኦብጀክቱ ምን ይሆናል? ፓራሎግራም ይሆናል ነው። ይሄው የምታዩት እታች ላይ ብሎ አለ። እሺ ኤቡክ ለምሳሌ ኤቡክ ፑሽድ ሳይድዋይስ ኤቡክ ፑሽድ ሳይድዋይስ አስ ሾውን ኢን ፊገር 3.2 ቢ እዚህ ጋር እንደምናየው ማለት ነው። እሺ ቢ ላይ እንደምታዩት ማለት ይሄ መጽሐፍ ነበረ ወይም ሬክታንጉላር ብሎክ ነው ብላችሁ መውሰድ ትችላላችሁ። እሺ ከዛ በኋላ ምንድነው የሚል is an example of an object subject to a shear stress to a first approximation for small distortions። ያው ዲስቶርሽኑ ምንድነው ብለን ነው የምንሄድ? በጣም ዝቅተኛ ነው ብለን ነው የምንሄድ ማለት ነው። ስለዚህ ኖ ቼንጅን ያ ማለት ዲስቶርሽኑ ስሞል ነው ወይም ኦልሞስት የለም አለን ማለት ማለት ነው። ኖ ቼንጅን ቮሊዩም ኦከርስ ዊዝን ዚስ ዲፎርሜሽን። ግን ይህንን ኮንሰፕት ስናወራ ግን ምን ብለን ነው ማለት ነው? ኖ ቼንጅን ቮሊዩም ኦከርስ ዊዝን ዘ ዲፎርሜሽን። ያ ማለት ማለት ነው ቼንጅን ቮሊዩሙ ምንድነው ማለት ነው? ቼንጅን ቮሊዩሙ ኦፍ ዘ ጊቨን ኦብጀክት ኢዝ ዜሮ ወይም ደግሞ ዲስቶርሽኑ ኦልሞስት ምንድነው የለም ወይም ትንሽ ነው ብለን ማውራት እንችላለን ነው። ዊ ዲፋይን ዘ ሺር ስትረስ አስ ሺር ስትረስ ማለት ምን ማለት ነው? ሺር ስትረስ which is equal to force over area። ፎርሱ ግን ምን አይነት ፎርስ ነው? the force which is parallel to the face of the rectangular object or the given object ማለት ፎርስ which is ሺር ስትረስ ማለት that means the ratio of the tangential force አሁን ደግሞ tangential force ነው the ratio of the tangential force to the area of the face being sheared። ያ ማለት ማለት ሺር ስትረስ which is equal to f over a። ግን ስትይዙ እናንተ ሺር ስትረስ የሚለውን ለማስታወስ ከፈለጋችሁ እንዲያርጋችሁ ያዙ። ሺር ስትረስ ሞስት ኦፍ ዘ ታይም ዲኖትድ ባይ ዚስ ከዛ ኤስ አድርጉበትና ሺር ስትረስ ለማለት ነው። ሺር ስትረስ እሺ which is equal to ከዚሁ ጋር ማለት ነው ምንድን ታደርጋላችሁ? ኤፍ ፓራላል ኤፍ ብላችሁ ምን ታረስ ፊት ለፊቱ ላይ ፓራላል እንደቀድሞ ለማስታወስ እንዲመቻችሁ ማለት ሲካፈል ለኤሪያ 11ኛ ክፍል ላይ ታስታውሳላችሁ። እንደዚህ ነው የተማራችሁት። እሺ the shear stress is defined as the ratio of አሁንም ምን እንላለን? shear strain ይቅርታ ስትረስ ሳይሆን shear strain። shear strain is defined as the ratio of x over h where x is the horizontal distance that sheared face moves and h is the height of the object። አሁን እዚህ ጋር ወደ ዲያግራሙ ብንመጣ ነው የሚሻለው። አሁን ኤክስ ማለት ምን ማለት ነው? ሆሪዞንታል ዲስታንስ። አሁን እዚህ ጋር የተፈጠረች ሆሪዞንታል ዲስታንስ በምን አማካይነት ሺር ስትረሱ አፕላይ ሲደረግ የተፈጠረች አያችኋት? እቺ ማለት ነው። ይሄው እዚህ ጋር በደንብ አስተውሏት። እቺ ማለት ነች ኤክስ ማለት ሆሪዞንታል ዲስታንስ መቼ ሺር ስትረሱ አፕላይ ከተደረገ በኋላ የተፈጠረች ሆሪዞንታል ዲስታንስ። ኤች ማለት ግን ምንድነው? ሬክታንጉላር ብሎኩ ሲሰጠን ያለው ሃይት ማለት ነው። ይሄ ማለት ነው ወይም ደግሞ ዊድዙ እንደማለት ነው። በቃ ለሬክታንጉላር ብሎክ ከሆነ ዊድዙ እቺ ማለት ነች። ዊድዙ ለምሳሌ ዊድዙ 10 ሌንግዙ ደግሞ 30 የሆነ ብሎክ ቢሰጠን እንደማለት እኮ ነው ለምሳሌ። ስለዚህ እዚህ ጋር ዊድዝ እኩል ነው ምን ይሆናል ማለት ነው? ሃይት። ያው ሺር ስትረስ እኩል ነው ፎርስ ኦቨር ኤሪያ የሚለው እዛ ከላይ የምናወራው ነው። ምንም የተለየ ነገር የለውም፣ ተመሳሳይ ነው። ሺር ስትሬን which is equal to x over h። x means what? the horizontal distance after what? the shear stress is applied on the rectangular
ብሎክ ኤንድ ኤች ኢዝ ዘ ሃይት ኦፍ ዘ ጊቭን ኦብጀክት ማለት ነው። ስለዚህ ኤች ኢዝ ዘ ሃይት ኦፍ ዘ ጊቭን ኦብጀክት የስ ዘ ኦብጀክት ማለት ነው። ኢን ተርምስ ኦፍ ዚስ ኳንቲቲስ ዘ ሺር ሞጁል ኢዝ ዋት ሺር ስትሬን ዛት ሚንስ ሺር ሞጁል ዊች ኢዝ ኢኳል ቱ ኤክስ ኦቨር ኤች ታን ፌ። አሁን የሆነ ሰማንግል ተፈጥሯል አል በፎርሱ አማካኝነት ይኸው እችንን አሁን እዚህ ጋር በዲያግራም ማስቀመጥ እንችላለን። አሁን ሀይቷ ዳይሬክትሊ እንደዚህ ነው። ከዛ ምን አለ ሰም ሆሪዞንታል እንትን ተፈጥሯል፣ ቼንጅ ተፈጥሯል። ያ ማለት እቺ ኤክስ አያችኋት። ከዛ ሀይቷ ዳይሬክትሊ ኤች ነች፣ ምንም ጥያቄ የለውም። ከዛ ሰማንግል ተፈጥሯል። በምን በፎርሱ አማካኝነት እንትኑ ሲንሸራተት ማለት ነው። ኦብጀክቱ ይቅርታችን ላይ ስትሬት ላይን ነው የሚሆነው። ስጽፍ ነው ያሳሳቱት። ቆይ እሺ። ስለዚህ እንደዚህ አድርጋችሁ ዳይሬክትሊ ታስቀምጣላችሁ። ከዛ በኋላ እዚህ ጋር ምን ተፈጥራለች? አንግል ፌይ ወይም ደግሞ አንግል ቴታ የምትሏት ማለት ትችላላችሁ። አንግል ኤክስም ማለት ትችላላችሁ። ስለዚህ እቺ አንግል ወይም ምን ማለት ሽር ስትሬኗ ማለት ናት ባጭሩ። ሽር ስትሬን which is equal to ሽር ስትሬን ከምኑ ጋር እኩል ነው? ሽር ስትሬን ማለት ስትሬን ማለት ከምኑ ጋር እኩል ነው እያለ ነው። ሽር ስትሬን ግን እንዲህ ግዴታ እንዲህ ብላችሁ መጻፍ አይጠበቅባችሁም። እንዲህ ብላችሁ ኢኤስ ብላችሁ መጻፍ ትችላላችሁ። ሽር ስትሬን ለማለት which is equal to ከማን ጋር እኩል ነው አለ? ኤክስ ኦቨር ኤች ጋር። ይሄ ደግሞ ምን ማለት ነው? ታን ፌ። አሁን እቺ አንግል ማለት ምን ማለት ነው? ታን ማለት ታን ለምሳሌ ታን ቴታ እናንተ በብዛት አሁን የምትደነጋገሩ እቺ እንትኑ ራሱ የአንግሉ ስም ሲቀየር ሁሉ ግራ የሚገባችሁ አንዳንድ ልጆች አላችሁ። ምንም ችግር የለውም እሱ ያ አንግል ኤምም ማለት ትችላላችሁ፣ ኤንም ማለት ትችላላችሁ። የፈለጋችሁን ቫሪያብል ወስዳችሁ መተካት ትችላላችሁ። እሺ ስለዚህ ታን ቴታ ማለት ምን ይሄ ማለት ምን ማለት ነው? ታን ፌ ማለት ነው። ስለዚህ ታን ፌ ማለት ደግሞ ምን ማለት ነው? ኢትስ ኦፖዚት ኦቨር ምን አጀሰንት አለ ታን ፌ ብላችሁ ማስቀመጥ ትችላላችሁ ማለት ነው። ስለዚህ እንደዚህ አንደርስታንድ ማድረግ ነው። እሺ ስለዚህ ምንድነው ይሄንን በዚህ አንደርስታንድ ማድረግ ነው። ከዛ የቮሊሜትሪክ ስትረስ ስትሬን እችን እኔና እንጨርሳለን ማለት ነው። እሺ ቮሊሜትሪክ ስትሬን ይቅርታ ቮሊሜትሪክ ስትረስ ኤንድ ስትሬን ይሄ ደግሞ እንዴት ነው የሚፈጠረው የሚለውን እናያለን። ቮሊዩም ስትረስ ኢዝ ኤ ስትረስ። አሁን ዋት ዳዝ ኢት ሚን ቮሊዩም ስትረስ ኦር ሃው ቱ ዲፋይን volume stress. Volume stress is a stress which causes volume deformation on an object and defined as the ratio of the change in magnitude of the applied force change in F to the surface area. እሺ በጣም ጥሩ። አሁን ለምሳሌ ይሄ ማለት ምን ማለት ነው? ቮሊዩም ስትረስ የሚፈጠረው የሆነ ይሄ ቦክስ አለ። ከዛ በተለያየ ዳይሬክሽን ምን አደረግንበት? ፎርስ አፕላይ ያደረግንበት the force is applied to the area of the cross sectional area of what ዘ ብሎክ። አሁን ይሄው ብሎኩን ውሰዱት። ከዛ ብሎኩ ላይ ምንድነው በተለይ በሁሉም ዳይሬክሽን ፎርስ ምን እናደርግበታለን? አፕላይ እናደርግበታለን። ይሄው በአንድ ወገን ብቻ አይደለም፣ በሁሉም ዳይሬክሽን። ለምሳሌ ይሄ አሁን በቀላሉ ግልጽ አንደርስታንድ ለማድረግ የሆነ ብሎክ ምን ላይ ብናስገባው ሀይቅ ላይ የቆመ ሀይቅ ላይ ወይም ብናስገባው እንግዲህ እንትን የውሃው ፎርስ ምንድነው ኦብጀክቱ ላይ በሁሉም ዳይሬክሽን ነው የሚያርፈው ማለት ነው አይደል? ስለዚህ ምንድነው ቼንጅን ኤፍ ፎር ዘ ሰርፌስ ኤሪያ ሰርፌስ ኤሪያው ላይ ፎርስ አፕላይ ስናደርግበት እሺ ይቅርታ። ስለዚህ ቮሊዩም ስትረስ ማለት ምን ማለት ነው አለ? ቼንጅን ቮሊዩም ኦቨር ቪ ኖት የሆነ ኦሪጂናል ቮሊዩም አለ። ከዛ ምንድነው ቮሊዩም ስትረስ ማለት ቼንጅን ቮሊዩም ኦቨር ቪ ኖት። ያ ማለት ቅድም ምን ብለን ነበረ? ስትረስ ማለት ምን ማለት ነው ብለን ነበረ? ቼንጅን ኮንፊግሬሽን ኦር ቼንጅን ሌንግዝ ኦቨር ኦሪጂናል ሌንግዝ ብለን ነበር። እዚህ ጋር ደግሞ ምንድነው ቮሊዩም ስትረስ ስናወራ ከምን ጋር የተገናኘ ነው? ዘ ቮሊዩም ኦፍ ዘ ኦብጀክት ማለት ነው። እሺ ዘ ቮሊዩም ዲፎርሜሽን ኦፍ አን ኦብጀክት ኤንድ ዲፋይንድ አዝ ዘ ሬሾ ኦፍ ዘ ቼንጅን ማግኒቱድ ኦፍ ዘ አፕላይድ ፎርስ ቱ ዘ ሰርፌስ ኤሪያ ስለሚለን ማለት ነው። ስለዚህ ቮሊዩም ስትረስ which is equal to ቼንጅን ቮሊዩም ኦቨር ቪ ኖት። ይሄን እንዳትረሱ። እሺ ቮሊዩም ስትሬን ማለት ምን ማለት ነው የሚለውን ስናይ ደግሞ ኢዝ ዘ ፍራክሽናል ቼንጅን what volume and that is the change in volume change in v divided by the original volume ይላል። ይሄ ማለት ነው። ስለዚህ እሺ ስለዚህ አሁን ምን አለን እዚህ ጋር የምታዩት ነገር ምን አለ? እዚህ ጋር ቮሊዩም ስትረስ አለ።
ይኸው ቮሊዩም ስትረስ አለ። ቮሊዩም ስትረስ ይኸው ቮሊዩም ስትረስ ማለት ከማን ጋር እኩል ነው? ከቼንጅን ፒ። ይቅርታ እዚህ ጋር አሁን ቮሊዩም ስትረስ ማለት ከቮሊዩም ስትረስ ማለት ምን ማለት ማለት ከቼንጅን ፕሬጀር ጋር እኩል ነው አለ አይደል? ቼንጅን ፕሬጀር። ስለዚህ ቼንጅን ፕሬጀር ማለት ደግሞ ምን ማለት? ቼንጅን ፕሬጀር እዚህ ጋር አሁን ሶልቭ ስታደርጉለት ፒ ማይነስ ፒኖት እንደማለት ነው። ፒኖት። እሺ ይሄ እንደገናስ በሌላ አገላለጽ ምን ማለት ነው? ቼንጅን ፕሬጀር ማለት ምን ማለት ነው? ቼንጅን ፎርስ ኦቨር አፕላይ የተደረገው ፎርስ ማለት ነው። ቼንጅን ፎርስ ኦቨር ዘ ክሮስ ሴክሽናል ኦፍ ኤሪያ ኦፍ ዘ ጊቨን ኦብጀክት። ስለዚህ ፋይናል ቮሊዩም አለው። ከዛ ፋይናል ቮሊዩም ይሄው ፋይናል ቮሊዩም አለው ኦብጀክቱ። ከዛ ፕሬጀር አለው ፒ which is equal to ፒኖት ፕላስ ቼንጅን ፒ። ከዛ ቮሊዩም ስትረሱ ከቼንጅን ፕሬጀር ጋር እኩል ነው ነው። ቮሊዩም ስትሬኑ ደግሞ ምን ማለት ነው? ቼንጅን ቪ ኦቨር ቪ ኖት። ሶሪ እዚህ ጋር አሁን ስህተት አለ ይመስለኛል። እኔም ደገምኩት ደግሞ። እሺ ይቅርታ። እዚህ ጋር አሁን ይሄ ቮሊዩም ስትሬን ነው እንጂ ቮሊዩም ስትረስ ለማለት አይደለም። ይሄኛው ማለት ነው። ይሄኛው ቮሊዩም ስትሬን ነው። ይቅርታ። ስለዚህ ይሄ እዚህ ጋር ይሄ ቮሊዩም ስትሬን ነው እንጂ ቮሊዩም ስትረስ አይደለም። ቮሊዩም ስትረስ ማለት አሁን የምትይዙት ይሄኛውን ይሄን አጥፍታችሁ ቮሊዩም ስትረስ ማለት ከማን ጋር እኩል ነው? ከቼንጅን ፕሬጀር ጋር እኩል ነው የሚለውን ያዙ። ያ ማለት ቼንጅን ፕሬጀር ማለት ደግሞ ምን ማለት ነው? ፒ ፕላስ ቼንጅን ማለት ፒኖት። ያ ማለት ምን ማለት ነው? ፎርስ መጀመሪያ የሆነ ፕሬጀር አለው ኦብጀክቱ። ከዛ ፎርስ አፕላይ ካደረግንበት በኋላ የተፈጠረው ፕሬጀር ማለት ነው። እሺ ከዛ ኢላስቲሲቲ ኦፍ ሞጁለስ። ኦኬ ይሄንን በሌላ ቪዲዮ ብናየው ይሻላል። ምክንያቱም ቪዲዮ ከረዘመ ለእናንተ አንደርስታንድ ለማድረግ ስለሚያስቸግራችሁ። ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ እላለሁ። ግን ለቻናላችን አዲስ ከሆኑ የደወል ምልክቷን በመጫን ወይም ደግሞ የኖቲፊኬሽን ምልክቷን በመጫን ቤተሰብ ይሆኑ እላለሁ። እንዲሁም ሳብስክራይብ አድርጋችሁ የምታዩ ልጆች ላቅ ያለ ምስጋና እያቀረቡ ግን ቪዲዮዎቹን ላይክ በማድረግ ጀምሩ እላለሁ። አመሰግናለሁ። ጨርሻለሁ። ቻው